በህይወት ዘመኔ እንደዚህ ቅስፈት ያዘንኩበት አጋጣሚ ብፈልጋጣው ብዙ ጊዜ አዝኛለሁ። ደስ ለመሰኘት ሞክሬያለሁ። በጎንደር የብልጽግና የድጋፍ ሰልፍ ምክንያት መፈጠሬን እስክራገምና ኢትዮጵያዊነትን እስክጸየፍ ክፉኛ አዝኛለሁ። ኢትዮጵያ እውነትም ሰው አይውጣብሽ ተብላ ተረግማለች። በእውነቱ በቁማችን ሞተናል። በሰሞነኛ የጎንደር የብልግና ሰልፍ የማይናደድ ጤናማ ኢትዮጵያዊ ይኖራል ተብሎ አይታሰብም። ትልቁ ዳቦ ሊጥ ሲሆን የማይናደድ የለም። ያመኑት ፈረስ በደን ደስ ሲጥል የማይበሳጭ አይኖርም። አማራ እንኳን ተለያይቶ አንድ ሆኖም በሆነለት ለሚሉ ወገኖች ይህ አይነቱ የጎጥና የሽት ክፍፍል ትልቅ መርዶ ነው። ለኦህዴድ ሸኔ ደግሞ ፌሽታ። የፖለቲካ ተንታኙና ህያሲው ዳግማዊ ጉዱ ካሳ፣ ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን ጎንደር ተበላሸ ማለትስ አሁን ነው በሚል ርዕስ የደረሰን እጅግ ወቅታዊና አነጋጋሪ ጽሑፍ ይዘን ቀርበናልና በጥሞና ይከታተሉት። እንደተለመደው ቻናላችንን ሼር፣ ሰብስክራይብ፣ ላይክ እና ኮሜንት በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባው ይሻገራለሁ። ጎንደር ተበላሸ ማለትስ አሁን ነው። አንድ ሰው ተወልዶ እስኪሞት የሐዘንና የደስታ ፍርርቆች ውስጥ መኖሩ የማያሻማ ግልጽ እውነት ነው። ተመጣጥኖ ግን እንደ ሰው የውድልና የጥረት መጠን ሊለያይ ይችላል። ሐዘን የሚበዛበት ይኖራል፣ ደስታው የሚያየልም እንደዚሁ። ደስታና ሐዘን ደግሞ በገንዘብ መሙላትና ማጣት አይወሰኑም። ለሐዘንም ሆነ ለደስታ የገንዘብ ሚና አንድ ግብአት እንጂ ብቸኛው ወሳኝ ነገር አይደለም። በአእምሮ እንጂ በገንዘብ ድህነትም ብዙ አትከፋ። ታዲያ የእግረ መንገድህ ማስታወሻ ነው። የገንዘብ ድህነትም ስትሞት ይጠፋል። የአእምሮ ድህነት ግን ስትሞት ይበልጥ ይገናል። ገንዘብ የአጥያት ምንጭ ነው መባሉ ለእኔ ቢጤዎች ያለው መጽናኛነት በበጎ ጎኑ እንደተጠበቀ ሆኖ ያዘለውን እውነታ ካለ ይሉኝታ መቀበሉ ከብዙ ቁሳዊና መንፈሳዊ ውጣ ውረድ ይታደጋል። በሕይወት ዘመኔ እንደዚህ ቅስፈት ያዘንኩበትን አጋጣሚ ብፈልጋጣው ብዙ ጊዜ ያዝኛለሁ። ደስ ለመሰኘት ሞክሬያለሁ። በጎንደር የብልጽግና የድጋፍ ሰልፍ ምክንያት መፈጠሬን እስክራገምና ኢትዮጵያዊነትን እስክጸየፍ ክፉኛ አዝኛለሁ። ኢትዮጵያ እውነትም ሰው አይውጣብሽ ተብላ ተረግማለች። በእውነቱ በቁማችን ሞተናል። በአጼ ኃይለ ሥላሴ ዘመን ነው አዲስ አበባ እየኖሩ የነበሩ አንድ የጎንደር ባለ ሀብት የአውሮፕላን ትኬት ለመቁረጥ ከአሽከራቸው ጋር ወደ አንዱ የአየር መንገዱ የትኬት ቢሮ ይሄዳሉ። እንደደረሱ ከና አሽከሬ ወደ ጎንደር መሄድ ነኝና ስንት ነው ክፍያው ብለው ትኬት ቆራጩን ይጠይቁታል። ሰራተኛውም ለአንድ ሰው 75 ብር፣ ለሁለታቸው 150 ብር ነው ጌታዬ ይላቸዋል። ሰውየው ያኔ እሳት ጎርሰው እሳት ለብሰው ምናልክ እሱንም እንደ ሰው ቆጥረ እኩል ልታስከፍለኝ ነው አንተ የሰው ልክ የማታውቅ ባለጌ ልጅ በማለት በባላባታዊ የነገር ጅራፍ እስከ አጥንቱ ገብተው ይገሸልጡታል። ትኬት ቆራጩ ብልህ ነበረና አፌን አዳልቶት ነው ጌታዬ እባክዎ ይቅርታውን፣ እኔ ተሳስቼ እንጂ ክፍያው ለእርስዎ 100 ብር ለአሽከሩ ደግሞ 50 ብር ነው፣ አይለመደኝም ጌታዬ በማለት ተላሳልሶ ያስረዳዋል። እሳቸውም አዎ እንዲያ ነው ጫዋ ማለት ጌታና አሽከር እኩል አይደለም እኩልም አይከፍልም ብለው ቁጣቸውን ወደ አፎቱ ይመልሳሉ። ነገሩን ስለንቦናዊ ነው። ሰውየው እውነቱ ጠፍቷቸው ሳይሆን አሽከራቸው ከእርሳቸው እኩል እንዳልሆነ ይህቺን ጠባብ እድል ሳይቀር በመጠቀም እንዲረዳቸው ለማድረግ ፈልገው ነው። የሽማግሌው ነገር በዚያ ብቻ ቢያበቃ ማለፊያ በሆነ ጉዞ ሊጀመር ሲል ምናልባት ሲወዛወዙ ሆዳቸው ተረብሾ ያኮረፈ ምግብ ወደ ላይ ፍልቅ ቢል መቀበያ እንዲሆናቸው በሚል አስተናጋጆቹ ፌስታል ነገር ለተሳፋሪዎቹ ማደል ይጀምራሉ። ምክንያቱን አስረድተው ለዚያ ባላባት ሊሰጧቸው ቢሉ ማን እኔ እኮን ሊያስመልሰኝ በማለት በስድብ ወረፈው አስተናጋጆቹን ያባርሯቸዋል። መኳንንት አያስታውቅማ ሆ አስተናጋጆቹን ድፍረታቸው። አውሮፕላኑ ተነስቶ ጥቂት እንደተጓዘ የተፈራው አልቀረም።
ሽማግሌው ፊታቸው ይለዋወጣል። ከጥቂት ቅስፈት በኋላ አፋቸውን በመዳፋቸው ግጥም አድርገው በመያዝ ከተቀመጡበት ተነስተው ወደ ፓይለቱ በር ያመራሉ። ከዚያም አቁም በለው ጎንደር ተበላሸ አቁም በለው እኔ ነግሬሃለሁ እያሉ በመጮህ ህዝቡን በሳቅ ይገደሉት ይባላል። አንድ ሰው አስመስለው ጎንደር ሲዋረድ ይታያችሁ። ለሽንትና ለንፋስ በአንዳንድ ስፍራዎች ቆም የሚያደርግ የክፍለ ሀገር አውቶቡስ ሳይመስላቸው ይቀራል። ለዚያ አባት አልሰሜን ግባ በለው ብላቸው ደስ ባለኝ። አዎ አብይ አህመድ ልጅ አይውጣለት፣ መሬት አትቅለለው። ሁሉም የሰብአዊ በሮች ዘጉበት፣ ኢትዮጵያን አዋርዷልና የእጁን አይጣ። የእግዚአብሔር ብትር ትረፍበት፣ ፈጣሪ ፍርዱን በቅርቡ ይስጠው። ሌላ የምለው ነገር የለም። ብዙ ነገር እያሳጣን ነው። በግለሰብ ደረጃ ብዙዎችን አሳጣን። አሁን ደግሞ አንድ ክፍለ ሀገር ቀማን። ይህ ሰው እግዚአብሔር እስኪፈርድበት ድረስ ስንት ነገር እንደሚያሳጣን መገመት ይቸግራል። የእርሱ መጨረሻ በተቃረበ ቁጥር የምናጣው መብዛቱ ግን እያሳሰበኝና እያስጨነቀኝም ነው። ወገኖቼ በአንድ አምላክ ጽኑና ጸልዩ፣ ጊዜው ቀርቧል። በሰሞነኛ የጎንደር የብልግና ሰልፍ የማይናደድ ጤናማ ኢትዮጵያዊ ይኖራል ተብሎ አይታሰብም። ትልቁ ዳቦ ሊጥ ሲሆን የማይናደድ የለም። ያመኑት ፈረስ በደን ደስ ሲጥል የማይበሳጭ አይኖርም። አማራ እንኳንስ ተለያይቶ አንድ ሆኖም በሆነለት ለሚሉ ወገኖች ይህ አይነቱ የጎጥና የሸት ክፍፍል ትልቅ መርዶ ነው። ለኦህዴድ ሸኔ ደግሞ ፌሽታ። ለጸጉር ስንጠቃ አንሩጥና እኔ በመሰረቱ በህዝብ ህልውና አመኝ አላውቅም። አንድ አይነትና የአእምሮ ብስለት የሚጠይቅ ነገር ከህዝብ አይጠበቅም። ህዝብ ጎርፍ ነው። ጎርፍ ደግሞ ቆም ብሎ ማሰብ አይችልም። በፊቱ ያገኘውን እያገለባበጠ መውሰድ የጎርፍ አይነተኛ ባህሪ ነው። ኃላፊነትን መሸከም ጠባዩ ስላልሆነ ህዝብ የሚባለው ነገር ከጽንሰ ሀሳባዊ የማስመሰያ ትንታኔዎችና ገለጻዎች ባለፈ ሚዛን ሊደፋ የሚችል ብዙም የረባ ትርጉም የለውም። ከዚህ አኳያ ህዝብ ይፍረደኝ የምትለዋ አስቂኝ አባባል ሁሌም እኔን ታስፈገገኛለች። ማንን ለማስደሰት እንደምባትልም አላውቅም። ክፉም ሆነ ደግ የሚያስቡ ጥቂቶች ከፊት ሆነው እንደፈለጉ ሊያሾሩት ይችላሉ። ህዝብን ማንን እንደምትደግፍ ሳታውቅና በተሳሳተ ወይም በተንጋደደ መረጃም ግልብጥ ብለህ ወጥተህ ወዳጅህን ልትቃወም ወይም ጠላትህን ልትደግፍ ትችላለህ። ህዝብ የሚባል ነገር ስለሌለ ጸጸት የሚባል ነገር ሲያልፍ አይነካውም። ማን ይጠየቃል? ማንስ ነው ጠያቂው? ከዓለም መፈጠር ጀምሮ በተሳሳተ መረጃ ያበደ የህዝብ መንጋ በሺዎችና በሚሊዮኖች ላይ እጅግ ብዙ ዘግናኝ አደጋዎችን አድርሷል። ዘግዝቆ እስከ መስቀልና ሰውነትን ቆራርጦ በእሳት እስከ ማቃጠል። ክርስቶስ የተሰቀለው በዚህ አይነት የስቀለው ስቀለው የመንጋ ፍርድ ነው። ያኔ እንዲህ አይሆነ አሁን እንዲህ አይሆንም ብለን አንጠብቅም። በጎንደር ግን ሰቀጠጠኝ፣ ክፉኛ ማዘንኩ። ከትግል ክብሪት መለኮሻ ስፍራ የትግል ማኮላሻ በረዶ ይፈጠራል ብሎ ማን ሊገምት ይችላል? ለማንኛውም ይህንን ሰልፍ ያስተባበሩና የመሩ ይህንን ደግና ጨዋ ህዝብ ለዚህ ውርደት የዳረጉ ሰዎች ዘር ይውጣላቸው። በአካባቢው ያላችሁ ጤነኛ ወገኖች ታሪክን መዝግቡ። ጎንደር ለዚህ የወረደ ተግባር ያበቁ ሰዎችን ስምና አድራሻ ያዙ። ለመበቀል አይደለም፣ ነጋችንን እንዳይበላሹ። ምናልባት ጥቂቶችን ብንሆን ለነገ መድረሳችን አይቀርምና ለጥንቃቄ ያህል ነው እንጂ ከእግዚአብሔር ፍርድና ፍርዱን ከሚያላብሰን መለኮታዊ ጸጋ በስተቀር እኛ እንበቀል። እግዚአብሔር በቀልን ለእኔ ተዋት ብሏልና ወደ እርሱ ብቻ እንጩ። ዝናሽ ታያቸው ጎንደሬ መሆኗ፣ ብዙዎቹ የተላላኪው ቢያዴን አጋሰሶች በጎንደሬነት መታማቸው፣ እርኩስ መንፈስ የተቆራኘው አብይ ለጠነሰሰው ሸር ስኬት ሲባል ወደዚህ አካባቢ መመላለሱና አንዳንድ የአማራ ባለሀብቶችን ማባበሉ፣ ተረኞቹ ኦህዴዶች ጎንደር ለማታለል ሲባል ለፋሲል ከነማ 25 ሚሊዮን ብር መመጽወታቸው፣ ለዚህ በእውል ሊታሰብና ሊደረግ ቀርቶ በህልምም ሊታሰብ የማይችል ውርደት ዳርጎ እንኳን አላውቅም። የቀን እንጂ ሰው ጀግና የለውም ቢያላልና የነገ ሰው ብሎን ነገ ሁሉም ተፍረጥርጦ እናየዋለን። እጅግ የሚገርመው ደግሞ እኔ በጎንደር ውስጥ ሲውለበለብ የማውቀው ባንዲራ የጥንቱ ነበረ። አሁን ያየሁት ግን ባላምባሻውና የዲያብሎስ አርማ ያለበት የኢህአዴጉ ነው።
የጎንደርን መለውጥ ለማመን ጊዜ ያስፈልገኝ ነበርና ክፉኛ የመደንገጤ ምክንያትም ይሄው ነው። ቀኝ እጄን የተቆረጥኩ ያህል ነው የተሰማኝ። ይህን ህዝብ ከአማራው ወንድሞቹ ለመነጠል የተጎነጎነው ታላቅ ሴራ አሁን ነው ቁልጭ ብሎ ይታየኝ። ይህንንም ስል ሁሉንም የጎንደር ነዋሪ ማጠቃለል እንዳልሆነ መግለጽ እወዳለሁ። ሁሉም ብልጽግናን ደጋፊ ሆኖ ከተገኘ ግን ከዚህም በላይ ከማለት አልመለስም። ለምሳሌ ብልጽግናን መደገፍ አማራንና ኢትዮጵያን ከምድረ ገጽ ለማጥፋት ቆርጦ እንደመነሳት በመሆኑ ብልጽግና ፓርቲን የደገፈ ሰላማዊ ሰልፉን ያስተባበረ በአባልነት ወደ ብልግና ፓርቲ የተደመረና ንጹሃንን ያስደመረ ሁሉ በመተከል፣ በጉራፈርዳ፣ በወለጋ፣ በሰሜን ሸዋ፣ በባሌ፣ በሶማሌ የታረዱ አማራዎች አጥንት እሾ ሆኖ ይጓ ማለት አይከብደኝም። ለማንኛውም ሁሉም የስራውን እንደሚያገኝ ምንም ጥርጥር የለኝም። ሰው ነኝና ግን በማየው ነገር ለጊዜው መንጨርጨር ያልቀረም። ከነጻነት በፊት ወደዚህ መድረክ ባልመጣ ደስ ይለኝና የምታስብልኝ ካላችሁ ጸልዩልኝ። የኢትዮጵያ ነጻነት ስለመቀረቡ ግን አደራችሁን ቅንጣት አትጠራጥሩ። ጨለማ የሚበረታው ፈንቅሎት ሊወጣ የሚፈልግ ብርሃን ከኋላው እያስጨነቀው መሆኑን ካላመነን ተሳስተናል የሚሉን የፖለቲካ ተንታኙና ህያሲው ዳግማዊ ጉዱ ካሳ ናቸው። እናንተስ ከላይ በቀረበው ረስ ጉዳይ ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በኮሜንት ላይ አጋሩልን። በሌላ መረጃ እስከምንገናኝ ቸር ሰንብቱ።